جميله مانات جميله مانات يميلو جميله يا اعتي هايله سلاسي ولا جنات نات اسك زاري مناقو يا اعتي هايله سلاسي نات يشمه بيت مهونان ايه اونت ايدلم يا اعتي هايله سلاسي ولا جنات جميله علي تبالالج እናቷ ደሞ ቂጦ ሁሴን ትባላለች እዚህ መጽሐፍ ላይ ርሱ እንደሚያመለክተው ስለ ጀሚላ አይደለም ታሪኩ ስለ ጀሚላ እናት ነው የቂጦ ሁሴን ታሪክ ነው እዚህ መጽሐፍ ውስጥ ያለው የጀሚላ እናት ወይም ቂጦ ሁሴን በጣም አሳዛኝ ታሪክ ያላት ሰው ናት ከትውልዷ እስከ ሞቷ አጤ ምኒልክ ነው ያስገደላት ልፍኝ የምግብ ቤት የልፍኝ አዳራሽ ውስጥ ነው የተገደለችው የኃይለ ሥላሴ እናት ማለት ነው እና ያንን ታሪክ ነው የተረኩት ልቦለድ ነው ይሄ ነገር ታሪክ ነው ወነተኛ ታሪክ ነው በሰነዶች የተደገፈ ምንጭ ተቀሼ ዝርዝሩን የጻፍኩት ኃይለ ሥላሴ በአባታቸው በኩል በተለይ በአያታቸው በኩል ኦሮሞ እንደሆኑ ይነገራል አሁን ደግሞ አንተ ስትነግረን ጀሚላ ከኦሮሞ ነው የምትመጣው ማለት ነው ጀሚላ ባባቷ ኦሮሞ ናት ሙሉ ኦሮሞ የካቤ ወረዳ አስተዳዳሪ ነው አባቷ ወይም በኋላ ስሙ አለውጦ የሽመቤት ያሏት የካቤ ወረዳ አስተዳዳሪ ሼክ አሊ ገመጮ ይባላል እናቷ ደግሞ የጀሚላ እናት ደግሞ ቂጦ ሁሴን በአባቷ የእጁ ኦሮሞ ሼክ ሁሴን የሚባሉ ናቸው በእናቷ ስልጤ ናት ይሄ ነው ታሪኩ በጣም አስገራሚ ታሪክ ነው አንድ የስልጤ የቂጦ እናት ያንድ የሲራራ ነጋዴ ሚስት ነበረች እና ለንግድ ከስልጤ ወደ ትግራይ እየተጓዙ ያለ ታመመች የጁላይ ታማ ለህክምና ሼህ ሁሴን ቤት ይተዋትና ነጋዴው ደርሶ ሲመለስ አልሰጡትም ከለከሉት ሷ ምን ቢያለች ለምዳ ቆይታ በዚህ ምክንያት ነው ቂጦ የተወለደችው ቂጦ ማለት ወሮምኛ አኩል ማለት ነው እና በጣም አስገራሚ ታሪክ ነው የአሊ ገመጮ ሁለት ልጆች ነው የወለደው ሙና አሊ ታናሽ ይዋናት ጀሚላ አሊ ታላቅ ይዋናት ሁለቱን ልጆች እንደወለዱ ከፍ ካሉ በኋላ ሙናና ጀሚላ ቦክቱ ያጼ ቴዎድሮስ ዘመነ መንግስት ነበር አጼ ቴዎድሮስ ሸዋ እንዲያስተዳድር በዛብህ የሚባል ባላባት መድቦ ነበር በዛብህ የቂጦን ውበት ሰምቶ አስጠልፎ አመጣት ከነ ሁለት ልጆቹ ከነ ሁለት ልጆቹ አስጠልፎ አመጥቶ አገባት ሚስቱ አደረጋትና አንድ ወንድ ልጅ ወለደ ያ የተወለደው ልጅ ማሞ ተባለ ማሞ በዛብህ አሁን እንግዲህ በዛብህ ቂጦን ጋር አብሮ በትዳር ሲኖር ጀሚላ አሊና ሙና አሊ ከዛ ማሞ በዛብህ አንድ ላይ በትዳር ይኖሩ ነበር አጤ ምኒልክ ከእስር ቤት አምልጦ ሲመጣ ውጊያ ያደርግና ይገደላል በዛብህ በውጊያው ላይ ሲሞት ቂጦት ምርኮኛ ሆነች ከሶስት ልጆች ጋር ማሙ ተገደለ ቂጦ በጣም ቆንጆ ስለነበረች ያቺ ትንሽ የቀይናት ጸጉሯ ደሞ ለስላሳ ነው እዛ ቤተ መንግስት አካባቢ ያስቀምጧታል ይሄ ታሪክ ሁሉ በጀሚላ እናት መጻፍ ላይ እንዳለ ተጠቅሷል ማለት ነው ይሄንን አንባቢዎች ሙሉን ታሪክ ለማንበብ እዚህ ልጨርሰው ስለማልችል መጽሐፉን ማንበቡ ይመረጣል ለማንኛውም ማረጋጋት መፈልግልህ እውነተኛ ታሪክ ነው የታሪክ ተመራማሪዎችም አስተያየት ሊሰጡበት የሚችሉ ምንጮች ያጣቀሰ ሰነዶች ያጣቀሰ ማስረጃዎች ያዘ ለከራከርበት የሚችለው እውነተኛ ታሪክ ነው እርግጠኛ ነኝ ደፍሮ ይሄንን ተከራክሮ የሚያፈርሰው ሊኖር አይችልም